ናዝሬቱ ኢየሱስ ይሁን ሲልርታ ጭብጨባ ሃሌሉያ መጽሐፍ ሲናገር ከመስክርነታቸው ቃልና ከበጉደም የተነሳ ድነሱ እንደሚል እንደዚሁ እግዚአብሔር አምላክ ብዙ ድንቅና ተአምራት ያደረገላቸው ሰዎች ሊመስክሩ ቆመዋል ለመስማት ተዘጋጅታቸዋል ኢየሱስ ያድናል ይቺ እህታችን በጣም ይገርማል ዳድ ገስታውስ ትገባለች በሐኪም ለረጅም ጊዜ ተከታተላ መፎስ ያልቻለችውን ካንሰር ነው ይዛ የገባቸው አንተ አገለገልካት ጸለይከላት ካንሰር አንቺ ላይ ፈጽሞ የለም ማልካት ወደ ሐኪም ቤት ሄዳ ስትመረመር ለብዙ ዘመን ከ2003 ጀምሮ የሚያሰቃያት ካንሰር የለም ነጻ ነች እልልታ ጭብጨባ ለናዝሬቱ ኢየሱስ ሃሌሉያ ከዚህ በላይ ይገባዋል እህቴ ከየት እንደመጣሽ ስምሽንና እስቲ ጌታ ኢየሱስ ያረጋግልሽ የሚደንቅ ነገር ነው የሚያደርገው በዚህ ቤት እግዚአብሔር በሙሉ ክብሩ በሙሉ ማስፈራቱ በሙሉ ድንቅ ስራው በዚህ ቤት እየተንቀሳቀሰ ነው ኢየሱስ ከአይምሯችን በላይ የሆነው ነገር እየሰራ ነው ያለው ክብሩን ሁሉ እሱ ተቀልሎ ይውሰድ እግዚአብሔር የተመሰገነ ይሁን የመጣውት ከመራብ ሐረርጌ ከአስበተፈሪ ከተማ ነው ምስራቅ ተስፋዬ ባላለው ስከታተል የነበረው ጥቁር አንበሳ ነው እና ለረጅም ጊዜ ተከታትዬ መጨረሻ ላይ ተውኩት እንደው በስሪንጅ ነበር ከሁለቱም ጡቴ ላይ እየቀዱ የሚወስዱት እና ተከታተይ ነበር የሚሉኝ ሁሌ መድኃኒት አይሰጡኝም ግን ሁሌ እየመጣሽ ተከታተይ ነው የሚሉኝ ምንም መድኃኒት ሳይሰጡኝ መጨረሻ ላይ የግራ ጡቴ ህመም ይሰማኝ ጀመር በጣም ከዛ ስጋቴ ተነሳ መጣው ገስታውስ ገባው በ2011 መጨረሻ ወር ላይ ሐዋርያው እስራኤል ዳንሳፊት ቀረብኩኝ ባየኝ ጊዜ እዚ ባትመጪ ኖሮ ጡትሽ ቆረጥ ነበር ነው ያለኝ እግዚአብሔር ከዚ ነው ነጻ ያወጣኝ እግዚአብሔርን አመስግኑላት ጌታ እግዚአብሔር ድንቅ ስራውን እየሰራ ነው በሙሉ ክብሩ በሙሉ ማስፈራቱ በሙሉ ስልጣኑ እየሰራ ያለ እግዚአብሔር የተመሰገነ ይሁን ቤተዛታ አርብለት ነው የሄድኩት ቤተዛታ ማሞግራፊ ታየው ምንም ነገር የለብኝም ሁሉም ነጻ ነው እግዚአብሔር የተመሰገነ ይሁን ሃሌሉያ እግዚአብሔር ይባረክ ክብሩን ሁሉ ጠቅልሎ እሱ ይውሰድ ሌላ ምን ይባላል ድንቅ ስራውን እየሰራ ነው በባሪያዎቹ ላይ እግዚአብሔር የተመሰገነ ይሁን በዚህ አጋጣሚ አንድ ነገር ልጠይቅሽ በቤታቸው ሆነው በሐኪም ቤት በእንደዚህ አይነት በተለያየ ኬዝ የሚጨነቁ ሰዎች አሉ ለነሱ ምን መልእክት አለሽ አንቺ ብዙ ሞክረሻል በመድኃኒት በሐኪሞች ብዙ ተጀግረሻል አመታት አስቆጥረሻል ምን ትያቸዋለሽ እኔ የምሰጠው መልእክት ምንድነው ዝም ብላችሁ አትባክኑ እንዲሁ ደግሞ ብራችሁን አታባክኑ ኢየሱስ ድንቅ ስራውን በዚህ ቤት እየሰራ ስላለ እንዲሁ ውጣውረዱስ ከመትገቡ ወደዚህ መጣችሁ መፈወስ ትችላላችሁ ወደ ጋውስ ገስታውስም ገብታችሁ የሐዋርያውን እስራኤል አገልግሎት በሱ ፊት ተቀርባችሁ መገልገል ትችላላችሁ ነው ማለት ጌታ ኢየሱስ ዘመንሽን ይባርክ ተባረክ